ከረፍት ተመልሰናል ተመልካቾቻችን። አሁን ደግሞ የምናልፈው ከአሊ ረዲ ጋር ወዳደረግነው ቆይታ ነው። አሊ ረዲ እንግዲህ በቅርቡ የኢትዮጵያ ብሔራዊ ቡድን ዳኒ ግብ ጠባቂዎች አሰልጣኝ ሆኖ ከአሰልጣኝ ዮሐንስ ሃሌ ጋር ለዚህ ለጋቦን የአፍሪካ ዋንጫ ማጣሪያ ያው ሲሰራ ነበር። እንግዲህ እዚህ ወደዚህ ወደ አሜሪካ ሀገር ያው ለረፍት በመጣበት ሰዓት ላይ ነው ያገኘው። አግኝተነዋል። በተጫዋችነት ዘመኑ የነበሩትን ነገሮች ከዛም በኋላ ወደ አሰልጣኝነት የመጣበትን አጋጣሚ እና በዛ ቆይታ ውስጥ ስለነበሩት ነገሮች አሁን ባለው የኢትዮጵያ እግር ኳስ አጠቃላይ እንቅስቃሴ ዙሪያ ላይ ያደረግናቸው ውይይቶች ናቸው። መልካም ተመልካቾቻችን፣ እሱን ተከታትለን እንመለስ። አሊ፣ እዚህ አሜሪካን ሀገር ለረፍት በመጣህበት ሰዓት አግኝተንህ የፕሮግራማችን እንግዳ እንድትሆን በጋበዝነው ወቅት በሙሉ ፈቃደኝነት ተገኝተሃል። እንኳን ደህና መጣህ። እንዴት ነው? እንኳን ደህና ቆያችሁኝ። በጣም ደስ የሚል ፕሮግራም እንድናቀርብ እዚህ ስለጋበዛችሁኝ በጣም አመሰግናለሁ። አሜሪካ የመጀመሪያ ነው? አዎ፣ የመጀመሪያ ነው። ከዚህ በፊት መጥተህ ታውቃለህ? አረ፣ የመጀመሪያ ነው። አሜሪካ ግቢ ነው የሄድኩት። ከዛ እንዴት ነው እረፍት? ጥሩ ነው? ጥሩ እያሳለፍክ ነው? ጓደኞቼን አገኘህ እዚህ ሀገር? አዎ፣ አሜሪካን ከመጣሁ 10 ቀን ሆኖኛል። ጥሩ ነው። ብዙዎቹን አላገኘኋቸውም፣ በስራ ላይ ናቸው። ግን የተወሰኑ ሰዎችን በስልክ አግኝቻለሁኝ። እንግዲህ በአካል ደግሞ ሳገኛቸው ሞር የተሻለ ደግሞ ጥሩ ይሆናል ብዬ አስባለሁ። ና ጥሩ ነው። እንግዲህ ጥሩ እረፍት እያሳለፍክ ነው። በጣም በጣም የሚገርም ሀገር ነው። ከኢትዮጵያ ስትመጣ ክረምት ነበር። እዚህ ትንሽ የአየር ሁኔታ ሙቀት ነው። ምናልባት እዛ ላይ ብዙም የተለየ ነገር? ያው እኔ እንደውም ሙቀት ይስማማኛል፣ ቅዝቃዜ ብዙም አልወድም። እና ስመጣ ሙቀቱ ብዙም የከበደኝ ነገር አይደለም፣ ደስ ብሎኝ እንጆ እያረኩበት። አሊ ረዲ፣ ከተጫዋችነት ራስን እንደ ከእግር ኳስ ካቆምክ ወይም መጫወት ካቆምክ አመታቶች ተቆጥሯል። ነገር ግን እስከ ቅርብ ጊዜ ድረስ በእግር ኳስ ስፖርት እንቅስቃሴ ውስጥ ነው ያለው። ከተጫዋችነት ወደ አሰልጣኝነት ራስን ቀይረሃል እና አሁን ምን እያረክን ያለው? እኔ አሁን እስካሁን ስቲል ያው ከተወሰኑ ወራቶች በፊት በኢትዮጵያ ብሔራዊ ቡድን በግብ ጠባቂዎች ዙሪያ ላይ እየሰራው የነበርኩት ከዛ በኋላ እንግዲህ ያው አዲሱ አሰልጣኞች ከመጡ በኋላ እኛ እንትን ከተውን በኋላ እስካሁን እንግዲህ ያው 2 ወርና 3 ወር ሊሞላ ሆነው ብዙም ስራ ላይ አልተሳተፍኩም። ምናልባት የኢትዮጵያ አዲስ አመት ላይ ሌላ ክለብ ላይ እንጆ ያደርጋሉ ብዬ አስባለሁ። ዞሮ ዞሮ በኢትዮጵያ እግር ኳስ ውስጥ አለ አለው። በጣም ጥሩ። እንደው ወደ ሌሎቹ ነገሮች ከመግባት በፊት አሊ፣ እግር ኳስ ለማቆም የተገደድክበት ሁኔታ ከጤንነት ጋር የተያዘ እንደነበር ይታወሳል። ጤና በምን ሁኔታ ላይ ይገኛል? ጤናዬ አሪፍ ነው ያለው፣ በጣም ጥሩ ነው ያለው። ኦልሞስት ሕክምና ካደረግኩኝ 10 ምናምን አመት ሆነኛ። 2002 ላይ ነው በፈረንጅ ያቆምኩት፣ በእኛ 94 ላይ። አሁን ኦልሞስት ወደ 14 አመት ሆኖታል። እና እንግዲህ ያው የሚመለከተው ሰው መመስከር ይችላል። ና 100% ኔጌቲቭ ነኝ በጤናዬ ዙሪያ ላይ። እና ጥሩ ኮንዲሽን ላይ ነኝ ያለሁት አልሐምዱሊላ። ካላ ቀጥሎ እንግዲህ ያው ባለ ሀብቶቹም ፓርቲስፔት አድርገውልኝ ለዚህ በቅቻለሁ። ና ጥሩ ኮንዲሽን አልሐምዱሊን። አዎ፣ ህክምናው ከባድ ነው ትንሽ። ያው እዚህ ሀገር ላይ ብዙ ሰው ሊያውቀው ይችላል፣ ካንሰር ነበረብኝ፣ የደም ካንሰር ሊኪሚያ። በኢትዮጵያ 94 በፈረንጆች 2002 ላይ ነው ህክምና ያደረግኩት። ሳውዝ አፍሪካ ነው ህክምና ያደረግኩት። ያው የኢትዮጵያ ደጋፊዎች ባደረጉልኝ እርዳታ ባለሀብቱን አግኝቼ በአብነት ገብረ መስቀል አማካኝነት ሼኪውን አግኝቼ ያው ህክምና ላደርግ ችያለሁኝ። ካላ ቀጥሎ እንግዲህ አድነውኛል ብዬ አስባለሁ የኢትዮጵያ ህዝብና ባለሀብቱ እና ከባድ ኬዝ ነበር ያው እንደምታውቀው። ግን ያው ፈጣሪ አላህ በዙሪያ ካለ እንደዚህ አይነት ቦታ ላይ እንግዲህ ድኜ እንደዚህ እንድገኝ አድርጎኛል እና በዚህ አጋጣሚ እንግዲህ ቴንኪው ማለት ነው ፈልገው ወይ ወደ በኋላ ላይ እንመለስበታለን። እውነት ነው። እንደው በወቅቱ በጣም የሚገርም ነው፣ ምንም የምታውቀው ነገር አልነበረም። አስታውሳለሁ አንድ ወቅት የኢትዮጵያ ብሔራዊ ቡድን ከፊቱ ጨዋታ አለበት። ለዛ ጨዋታ የተዘጋጀ ባለበት ሁኔታ ነው በድንገት ሜዳ ላይ በጣም ጥሩ ነበር፣ አቋም በጣም ጥሩ ነው። በድንገት ነው ከብሔራዊ ቡድን እንድትቀነስ የተደረገው። እና ምንድን ነው ሲባል አሊ የጤና ችግር ነው የሚል ነገር መጣ። አንተ ራስህ ይህንን ሁኔታ መቀበል ማመን በጣም ተቸግሮህ በጣም ኮምፕሌን ሁሉ እንዳረግ አስታውሳለሁ በወቅቱ። ያው እንግዲህ የእውቀት ጉዳይ ነው፣ ምንም ማድረግ አትችልም። ምክንያቱም ኢትዮጵያ ውስጥ ካንሰር ሲባል እርግጠኛ በእኔ የተጀመረ ይመስለኛል፣ ሰው የማወቅ እንትኑ የተፈጠረለት ከኔ በኋላ ይመስለኛል። እና እኔም ሲነገረኝ ምንድን ነው ሊኪሚያ ምንድን ነው ካንሰር የማውቀው ነገር አልነበረኝም። እና ያው ከእውቀት አንጻር ግን በሰዓቱና በወቅቱ የነበርኩበት ቦታ ላይ እነዛን እውቀት ያላቸውም
የከመና ሰዎች ለማግኘት ይያል ያው እንደደለም ሆኖ ማለት ነውና እነዛ ሰዎች አስረድተውኝ ነግረውኝ ነው ከዛ በኋላ በሽታዬ ሀርድና ከባድ እንደሆነ ያወቁትና በሰዓቱም ያው ከብዶኝ ነበር ለመቀበል ምክንያቱም ኢትዮጵያ ብሔራዊ ቡድን ሩዋንዳ ላይ ድዋንጫ የበላ ጊዜ የነበረው ውድድር አስራተና ሰውነት ብቻው ነበርውና አምስት ቀን ሲቀራቸው ነው ሪዛይን አርጌ ወጣውትና ከዛ ከቡድኑ ወጣውትና ትንሽ ከብዳል ያው አንድ በረኛ ቢባል በዛ ሰዓት እኔ ሄዳለሁ ብዬ ነበር ማሰው የነበረው ምክንያቱም ከነበረኛ አቅም በጣም ጥሩ ኮንዲሽን ላይ ነበርኩኝና ያው እንግዲህ አልሆነም ያንን ኮምፕሌን ያቀረም ነው ያው ከውቀት ማለት ነው ግን ያ ሁሉ ነገሮች አልፎ ሰውም ጥሩ ተቀባይነት አገኘና ሰለኔ ውድድሮች ተዘጋጁልኝና ባላብቶቹም ሰሙ ያው ባላብቶቹ የሰሙበት መንገድ መቼም ረጅምም ቢሆን ባላብቶቹ ሰምተው ያው እንግዲህ ከመናል አረግ መጥቻለውና የውቀት ማነስ ነው እንግዲህ ከዛ በኋላ እንግዲህ ሁሉም ሰው ሊኩሚያ ምንድነው ካንሰር ምንድነው የሚለውን ነገር ማጥናት ጀመረ አሁን ላይ ሞሬ ተሻለ ነገር አለ ብያ አሰባለ ኢትዮጵያ ላይ ስለ ካንሰር ያለው ነገር ንቃተልኝ ነው ሰው ጨምሯል እንደውም አሁን በቀርቡ የህክምና አዲስ አበባ ላይ ሊጀመር አንዳንድ ነገሮች ሆስፒታሎችም የተመረቁ እንዳሉ በሚዲያ ላይ ሰምቻለሁ እና ብዙም የካንሰር አሶሲዬሽን ማህበሮችም እየተቋቋሙ ነው አሁን የሊኪሚያን በተመለከተ ማቴዎስ ወንድም የሚባል ሰው ያለ እሱ አቋቋመ ትልቅ እንትን ነው በየአመቱ ቲሻየር ሁሉ ይደረጋል የጉርጉዞ ምናምን ይደረጋልና ጥሩ ነው ቢያንስ እንኳን አየስ የታመምክበትን ነገር እንድታቆም ማድረግ ራሱ ቀላል ነገር አይደለምና ጥሩ ነው ያለው እንዴት ነው ግን በወቅቱ የታወቀው ማን ነው እንዴት ነበር ታዲያ እንደው ባጭሩ ነገር እንስቲ አጭሩን ብሰነገር ረመዳን ታይም ነበር ጾም ነበር የኛ የሙስሊሙ ጾም ነበር ረመዳን 15 ላይ ነው ከዛምቢያ ጋር ማታ የወዳጅነት ጌም አድርገናል ወለላንድ ደም ተሸነፈን ጧት ላይ ረመዳን ፍጡር ሰዓት ላይ ያው ትሬኒንግ እንወጣ ተደረገ ስንወጣ ነው እንግዲህ ያው ትሬኒንግ ላይ ያው ድካሞች አሉ እኔ ድካሙ የሚመስለኝ ከጾሙ ጋር የተያያዘ ነገር ነው የሚመስለኝ እንደገና ትሬኒንግም ትንሽ ጠንከራ ያለ ትሬኒንግ ነበር ምን ሰራ የነበረውና ያ ይመስለኝ ነበር ግን ያ ነገር እንዳሉ ሆነ በኋላ ለተመረመረ ነው ያወቁትና ከሰውነት ከአስራት ጋር ነው አስራት ተቆጣን እንቅስቃሴያችን ትንሽ ስለሆነበትና ተናገረናውና አይ እኔ ከዛ በፊት ታይፎይድ ተብይ ታይፎይድ መድኃኒት ወስድ ነበር እና እስኪ አሁን ቼክ ላድርግ አላቆም ይደክመኛል ቶሎ መናምን አልኩት ታረ ለምናት ነገረኝም ነበር አለ ያው ሰውዩም ጥሩ ሰው ነው በተፈጥሮ ከሰዎች ጋር መግባባት አቀሙት ከፍተኛ ነው እና በቃ የከምናም ሰዎች ከተቁራን በሰ የመጡ ነበሩ በቃ ከምናን አድርግ ችግር የለውም ተባለ ወከምናውን ሳደርገው ነጭ ደም ሲል ከፍ ብሏል ከዛ በኋላ ነው እንግዲህ ወደ ጠንካራው ከምና ወይንም ወደ ጠንካራው ምርመራ ውስጥ የገባውት ከዛ በኋላ እንግዲህ ያው ለኔ ሪዛልቱ ከመገሬ በፊት ግን እነሱ አውቀውታል ኦኬ እና የታወቀበት ከዚህ ይሄ ነው አንዱ ይገርማ ከጣሚ ወደ ኋላ እንመለስ አሊ የእግር ኳስ ህይወት እንዴት ነው የተጀመረው የት አካባቢ መቼ እንደው መቼ ሁሉም ሰው የተነሳበትን አጋጣሚ ያው እንትን ያደርጋል እኔ ኳስ የጀመርኩት ያው እንደማንኛውም ሰው ሰፈር ውስጥ ነው የተጀመረው የሰፈር ልጅ ነኝ የኳስ ሜዳ ልጅ ነኝ መሳለ የሚያ ሞቢል ወይ ኳስ ሜዳ ይባላል የኛ አካባቢ የተያዘን ብዙ ምርቀት የለውም አሁን ኳስ ሜዳ ጋር ለሜድ ከኛ ቤት ትንሽ ነው እና መሳለ ኳስ ሜዳ አሁን የለም አይደል ኳስ ሜዳውን ጤና ጣቢያ ተሰርቶበታል እና የለም ኳስ ሜዳውን ኳስ ሜዳን ብቻ ሳይሆን ሌሎች ሜዳዎች አሁን ኢትዮጵያ ውስጥ በጣም እጥረት አለ የተጫዋቾችም በብዛት ወደ ክለቦች አካባቢ ያለ መምጣትም ችግሩ አንዱ እሱ ይመስለኛልና እሺ የኳስ ሜዳ ልጅ ነኝ ያው እንደማንኛውም ሰው ነው ሰፈር ውስጥ ነው የጀመርነው በጨርቅ ኳስ እየተጫወተን ማለት ነውና አካባቢኛ አካባቢ ጥሩ አካባቢ ነው ትልልቅ ተጫዋቾች የፈሩበት ነው እንደነ ኃይሌ ካሴ አይነት ተጫዋቾች የፈሩበት ነውና ዘንብዬ እንኳን ብጠራላ አሁን ከነሱ ጊዜ ጀምሮ እስካሁን ጊዜ ያለው ሶስት ብሔራዊ ቡድን ይወጣዋል ብሔራዊ ቡድን ብቻ ተጫወቱ አሁን ከኔ ጋር የተጫወቱት ልጆች ዘንብዬ እንኳን ብጠራላ ቡና ላይ 6 እና 7 ልጆች ነበር እሺ እንደው አሳውሰን አሁን እኔ ነበርኩኝ በኋላ መስመር ላይ ፊት ላይ እነ ቴዲ ባሪያው ካሊድ መሐመድ ማሟለም ሻንቆ ኡመር አብደላ ካሳ ያራጌ ዮሴፍ ተስፋዬ ሳምሶን ስጢፋኖስ 11 አይበቃም ነው ቤንች በረኛ ልጨምር በረኛ ነው እሺ እና ብዙ ተጫዋቾች ፈርተውበታል እነዚህ ተጫዋቾች አሁን መጣላለ ተጫዋቾች ያንዳንዳቸው በሄዳ ቡድን አክተዋል ከወጣት ቡድን ከታዳጊ ቡድን እስከ ዋናው በሄዳ ቡድን እና ከኛ በፊት ደግሞ የነበሩት እና ኃይሌ ካሴ ጌቱ ከበደ ሙሉጌታ ከበደ ምናምን ደግሞ ስጣላለ ደግሞ እነሱ ደግሞ ራሳቸው ነሻለ ሌላ ሙሉጌታ እኮ ኃይሌ ካሴን ይያለ ነው መርካቶ የሚመጣው እንጂ መርካቶ ይያለ አይ ተይ ክፍለ ሀገር ልጅ ነው ግን እኛ አካባቢ ነው ብዙ ጊዜ ከእንተና ጋር አብሮ ይኖሩ ነበር ብዙ ጊዜ ከጌቱ ከበደ የሚኖርበት አካባቢ ጋር ይኖር ነበርና
ብዙ ተጫዋቾች የፈሩበት አካባቢ ነው። ያ ምትወርሰው ነገር አለ አይደል? እኛ ደግሞ ከዛ በኋላ እነሱ ነው የነሱን እንትን ተከተላን። እኛም ያው የተሻለ ነገር ላይ ደርሰናል ብዬ አስባለሁ። እና አካባቢያችን ትንሽ ወደ ክለብ የተሸጋገርኩበት አጋጣሚ አው ክለብ የመጣ ነው። ኦሜርላ ነው የጀመርኩት እኔ። ስፔሻል ኦሜርላ ነው። ኦሜርላ ብዙ ጊዜ በበረኞች ይታወቃል። ከሀገሪቷ ላይ ያሉ ከተባሉት ስመጥር ከነበሩት በረኞች 5 እና 6 ከኦሜርላ የወጡ ናቸው። እንዴት ነው ነገሩ? ስልጠና አለ። ኦኬ። የለ በረኞች አሁን የስልጠና የኢትዮጵያ ብሔራዊ ቡድን ስልጠና ኮሻውን የተቀጠረው 3-4-5 ዓመት ላይ ነው። ኦሜርላ ግን ከዛ በፊት ነበረው። በክለብ ደረጃ ራሱን ችሎ በረኛ ያሰለጥናል። አዎ። እዛ ሰዓት ግን ኦሜርላ ግን ነበር፣ ቺፓ የሚባል ነበር። እና ብዙ በረኞች የፈሩት ለዛ ነው። ቴክኒካዊ ነገሮች አብሶ በትንሽ የድሜ ላይ መሰራቸው ነገሮች ወሳኝ ናቸው። አዎ። ምክንያቱም ተጫዋች ቴክኒክ እንዳለ ሁሉ በረኛም ቴክኒክ አለ የራሱን የቻለ። እና እነዛን ነገሮች ከዛ አግኝተን ነው እኛ የመጣ ነው። ለዚህ ነው የተሻለ በረኞች ሆነን ያሳለፍ ነው ብዬ አስባለሁ። ያው ከላይ መገዛም ቢኖረው ማለት ነው። እና ኦሜርላ ነው የጀመርኩት። እና አየለ ብሩክ የሚባል ልጅ ነበረ፣ ሰውዬ ነበር ኮች በታዳጊ ላይ የሚሰራ። እሱን ይዞን ሄደው ሰሎም መንዜ ከሚባል ልጅ ጋር ነው አብረን የሄድ ነው። ከዛ በኋላ እንግዲህ እዛ ገባን። ሲላይ ውድድሮችን ባይኖሩ ግን ስልጠናዎችን አግኝተናል እዛ ላይ። ከዛ በኋላ ባንክ ቢ ነው የገባሁት። ከባንክ ቢ ያው የተወሰኑ ነገሮች አገኘሁኝ። አሸናፊ ነበር ኮቹ የዛ ሰዓት። ከዛ ተመልሼ ኦሜርላ ዋናው ቡድን ነው የጀመርኩት። አሁን አየህ በታዳጊ ላይ ያገኘሁትን ነገር እንደገና በዋናው ቡድን ላይ ደግሞ አዎ በደንብ አጠናክረው ሰጡኝ። ያው የመቀበል አቅማችንም የዛ ሰዓት ታዳጊዎችም ስለነበረን ጥሩ ነበረ። ከዛ በኋላ ነው እንግዲህ ያው ስሙንም ዝናውንም ወጣት ቡድኑንም ታዳጊ ቡድኑንም ላገኘ የቻልኩትና ከዛ በኋላ ወደ ኦሜርላ ወደ ቡና ገበያ ነው የገባሁት። ኢትዮጵያ ቡና 89 ዓ.ም ግን በኢትዮጵያ አቆጣጠር ነው፣ የአሜሪካ ነው አይደለም። ከዛ በኋላ እንግዲህ ቡና ገበያ ረጅም ዓመት ተጫወትኩኝ እስከማቆም ድረስ ማለት ነው። እና ቡና ገበያም ስገባ እንግዲህ ያው ደጋፊውንም ታውቀዋለህ። ቡና ደግሞ በጣም ጥሩ የነበረበት ጥሩ ነው፣ በኢኮኖሚም ጥሩ ነበረ። የመጀመሪያ ጊዜ 1000 ብር ደግሞ ሲከፈል ቡና ገበያ በእኛ ታይም ነው የተጀመረ። እና የዛ ሰዓት ጤፍ 150 ብር ነበረ። 700 ታጠራቅም ነበረ እኮ። እና ታይሙና ጊዜው ጥሩ ነበር። በዛ ሰዓት ብዙ ደጋፊዎች አገኘን፣ ገንዘብ አገኘን፣ ዝፍም አገኘንበት። ብሔራዊ ቡድንም በተደጋጋሚ መጠራት ጀመረን። እና እስካቆምኩበት ሰዓት ድረስ እንግዲህ ኢትዮጵያ ቡና ውስጥ ነበርኩኝ የነበርኩት። መልካም ተመልካቾቻችን፣ እየተከታተላችሁ የምትገኙት ከእለቱ እንግዳችን የቀድሞ የኢትዮጵያ ቡናና የኢትዮጵያ ብሔራዊ ቡድን ታዋቂ ግብ ጠባቂ የነበረው አሊ ረዲ ጋር የምናደርገውን ውይይት ነው። ውይይታችን ይቀጥላል። እረፍት አድርገን እንመለሳለን። ከእረፍት ተመልሰናል ተመልካቾቻችን። አሊ በወቅቱ በተለይ ወደ ከቡና ጋር ያለውን ነገር በደንብ እናነሳዋለን። በወቅቱ በአንተ ደረጃ ተፎካካሪ የነበሩ ግብ ጠባቂዎች እነማን ነበሩ? በተለያዩ ቦታዎች ወደ ብሔራዊ ቡድን በተለይ ለመምጣት ወጣቶች ላይ እንደዚህ የነበረውን ነገር ሲያዘ፣ እኔ ወደ ብሔራዊ ቡድን አካባቢ ስመጣ ያው ጥሩ የተባሉ ስመጥር የነበሩ በረኞች ነበሩ። ጊዮርጊስ ብትሄድ ደሳሌ ነበረ፣ ኤልፓ ብትመጣ በለጠ ነበረ፣ ጸጋዛብ ነበረ፣ መድን ብትሄድ ጃሬ ነበረ። ያው ስትመጣ ትንሽ ያስቸግርሃል ግን በሰዓቱ የነበሩት ኮቾች ከእነሱ ጋር እንደ ተጠባባቂም እያደረጉ ልምዱ እነሱ እንዲሰጡን እኛም ኤክስፕሪያንሱ እንድናገኝ አድርገው ነበር ያመጡን። ከዛ በኋላ ከመጣን በኋላ ደግሞ ከኔ ጋር ተፎካካሪ የሆኑ የነበሩ ታዲዮስ ነበረ፣ ደያስ ነበረ። እና በዛ ሰዓት የነበረው በረኛ ለአንድ ብሔራዊ ቡድን 4 በረኛ ነበር የሚጠራ። አራቱም ግን በፉክክር አንደኛ የነበረበት ተመሳሳይ አቅም ላይ የነበረ ነው። እንዳሁኑ ገብተዋል 6-7 ጠርታ አንድ የሚሰለፍ የሚያስቸግርበት ታይም አልነበረም። የዛ ሰዓት እንደዛ የሆነበት ምክንያት ነገር ያለ በቃ መሰረታዊ ነገሮችን አግኝቶ ነበር ሁሉም ሰው ይመጣ የነበረው። እና ጥሩ ጥሩ በረኞች ነበሩ በሰዓቱ። እንደገና ለመምረጥም ይቀልህ ነበር፣ ብዙ በረኛ ነበረ፣ ቫራይቲ ነበረ፣ ብዛት ነበረ። ብዛት ካለው ደግሞ ወደ ጥራት ለመግባት ይቀልሃል። እና በሰዓቱ ጥሩ ጥሩ በረኞች ነበሩ። ያው እንግዲህ እዚህ ሀገር ላይ ነው ያሉት ብዙዎቹ። ለአንተ እንደው ግን በጣም የምታድለው ለማን ነበረ? ማንን ነው እንደ ሮል ሞዴል የምትወስደው የነበረው በወቅቱ? እኔ በሰዓቱና በወቅቱ ሮል ሞዴል የነበረው ፈቱሼ ነው፣ አብዱሳላ ፈቱሼ ነው ለእኔ ሮል ሞዴል የነበረ። ኦሜርላም ነበረ አብራችሁ ነበር። እንደገና ቡና ገበያንም ጌም ለማየት ስንገባ ፈቱሼ ምዛ ይጫወት ነበረ። እና ለእኔ እሱ ነበር ሮል ሞዴል። እሱ ግን ካቆሙ በኋላ ወይንም ወደ ተለያየ ጋር አገር ከሄደ በኋላ እነ ጸጋ ዛብን እነ በለጠንና እነ ደሳለኝን አይቼ ነው ያደግኩትና ጥሩ ጊዜ ነበረ። የምታየው ነገር ራሱ አንተን እዛ ነገር ላይ የሚከተው ወይም ከእሱ የተሻለ ለመሆን ስትሞክር የተሻለ በረኛ ሆነ ትመጣለህ። እና
ጥሩ ጊዜ አሳልፍ ያለው እንግዲህ እንትኖቼ እነዚህ ነበሩ። በዛ ወቅት የነበረው የኢትዮጵያ እግር ኳስ እንዳለ ሆኖ እንደው በክለብ ደረጃ ቡናን ስንወስደው ያን 89-90 በዛ ወቅት የነበረው የኢትዮጵያ ቡና ክለብ ከዛ በኋላ በነበሩት ጊዜዎች በድጋሚ ለማየት ተችሏል አለ እንደው እንዴት ነው በዚህ ይሄን የምታስተውሱ? በሰዓቱና በወቅቱ ቡና ገበያ አንዳንዴ የሆነ ጥርቅም እኮ ይመጣና የማይበተን ጥርቅም ሆኖ ልዩነት ፈጣሪ ቡድኖችን ታገኛለህ፣ ተጫዋቾችን ታገኛለህ። አንድ አይነት አስተሳሰብ፣ አንድ አይነት አመለካከትና አንድ አይነት አጫዋት የሚጫወት ቡድን ታገኛለህ። ያ ማለት ቡና ገበያ ነበር። አብሶ እኔ ከገባ በኋላ ከ89 አንስቶ እስከ 94 አካባቢ ድረስ ያሉት እስከማቆምበት ድረስ ያሉት ወይንም እኔ አቁሜ አንድ አመትና ሁለት አመት ላይ የነበሩት የቀጠለው ቡድን ካሳ ይዞት ማለት ነው። የቀጠለው ቡድን አንድ አይነት አስተሳሰብ፣ አንድ አይነት አመለካከትና አንድ አይነት አጫዋት የሚጫወት ነበር። የተለየ ነገር እንኳን ልፍጠር ቢል እዛ ውስጥ ያለው ሰው ተጫዋች አበቃ ትበለጣላ በብዙ እና የዛ ሰዓት የነበረው ቡድን የሚገርም ቡድን ነበር። አሁን ግብጽ ለሄደን ሁለቱንም ጌሞች አርጋ አልሃሊንም ዛማሪክንም ገጥመን ስንመጣ የነበረው ቡድን አንድ አይነት አስተሳሰብና አንድ አይነት አመለካከት የነበረው ነው። ገብቷል። እንደዚህ አይነት ቡድን ደግሞ ካገኘ የምትፈልገውን የአጫዋች ሲስተም ለመንደፍ ይቀላል፣ ኮች ስትሆን ማለት ነው። ገብቷል። ግን ሶስት አይነት አጫዋች መጫወት የሚፈልጉ ተጫዋቾችን ሰብስበ ይዘ እንዴት ነው የሚመጣል ያንን አንድ አይነት አጫዋች? ገብቷል። በዛ ሰዓት የነበረው ነገር ይሄ ነው። ስብስቡ በራሱ በጣም ትልቅ አስተዋጽኦ አለው። ልክ ነው። በደንብ ለዛ። አሁን ለምሳሌ ባርሴሎና ኮች አምጥተ ሪያል ማድሪድ አስገብተው የባርሴሎናን አይነት አጫዋች አሳዩን ብትላቸው አይመጣ። ጊዜ ሊወስድ ይችላል ወይንም መበተን አለበት። የተወሰኑ ሰዎች መቀየር መቻል አለበት። ዋናው እኮ የአጫዋቹን ሲስተም ሳይሆን እግራቸውን ሳይሆን መቀየር ያለበት አእምሯቸውን ነው። አእምሮ ነው ቅድሚያ መቀየር ያለበት። ያውቷል። አንተ ታማህል ስትባል እኮ መጀመሪያ አእምሮ ማመን አለበት። አእምሮ ካላመነ እኮ ውስጣዊ ነገር አይቀበለው። እንግዲህ በዚህ ውስጥ አንድ በየጊዜው እንደዚሁ ነባር ተጫዋቾችን የተለያዩ የቀደም ሲል በእግር ኳስ ውስጥ ያለፉ ታዋቂ ሰዎችን በምናገኝበት ጊዜ የምናነሳው ጥያቄ ነው። አሁን ካነሳነው ነገር ጋር ተመሳሳይነት ያለው ወደዛው የሚወስደን ነገር ስለሆነ ነው ወደዛው ይህን ነገር ማንሳት የፈለግኩት። የኢትዮጵያ እግር ኳስ አጫዋወት ላይ ብዙ ክርክሮች አሉ እስከዛሬ ድረስ። እንግዲህ ይሄ ደግሞ አሁን በተለይ የኢትዮጵያ ቡና ክለብ በዛ ወቅት ላይ የነበረውን ስብስብ አሁን በገለጽከው መንገድ ስናነሳ እስካሁን ድረስ አከራካሪነቱ እንደቀጠለ ነው። እንደዛ አይነት ስብስብ መልሰ ማግኘት ስላልቻለ ነው የተሻለ ነገር ዛሬ ላይ መስራት ያልቻል ነው ወይስ አከራካሪ በሆነው የሀሳብ ልዩነት ተበትኖ ስለሄደ ነው? አጫዋወታችን የኢትዮጵያ እግር ኳስ አጫዋወት መቀየር አለበት፣ ትክክል አይደለም፣ የሌሎች ሀገሮችን እንትን ቀጥታ አምጥተን ዓለም የሚከተለውን ስልጠና ስለተከተልን ውጤት አናመጣም ብለው የሚከራከሩት ወገኖችን እንዴት ታየዋለህ አንተ? በዛ ውስጥ የትኛውን ሀሳብ ነው የምትወስደው? አንዳንዴ ምን መሰለህ እንደዚህ አይነት ነገር ሲወራ እኔ አንዳንዴ አንተ የፈለግከው ብቻ ሊሆን አይችልም። ለምሳሌ እኔ ሚዲያ ኃላፊ ከሆንኩኝ እዚህ ጋር አንተ የምትፈልገው አጫዋት ተጠጋግቶ ወይንም የውጩን ዓለም አጫዋት ብቻ ስለፈለግክ ብቻ የሚሆን አይደለም። መሆን የሚችለው ማድረግ የሚችሉትን ልጆች ስትይዝ ነው። ገብተዋል። ቡና እኮ በዛ ሰዓት ያደረገው እኮ ያን ነገር ማድረግ የሚችሉ ልጆች ስለነበሩ ነው እንጂ ኮቹ ብቻ ስለፈለገ አይደለም። ገብተዋል። ኮቹ ይዛችሁ ተጫዋቹ ሲል የሚጠል ዛጋ ካለ ስለዚህ ያስከው ልጅ ያንን ነገር እያደረገልህ አይደለም ማለት ነው። ዋናው ልጆቹ ናቸው። ልጆቹ እንኳ ካደረግ እኮ አንድ ሰው መቀየር እኮ አይከብድም። 25 አንድ አይነት አስተሳሰብ ካለ ሁለትና ሶስት ሰው እኮ መቀየር ቀላል ነው። በዛቱ ልጆቹ እኛ በነበርንበት ታይም ያሰብነው ነገርና ኮቹ የሚያስበው ነገር በቃ ስለተገጣጠመልንና ለዛ ነው አሪፍ ነገር ልናሳይ የቻልንበት። ካለዛ እኮ አይመጣም። ገብተዋል። አቅርቦቱና ዲማንዱ ካልተስተካከለ ያስቸግረ። ስለዚህ አሰልጣኝ የሚፈልገው ይህንን አይነት አጫዋት ነው ካለ ለዛ የሚሆኑ ልጆችን ሪስክ ወስዶ ኃላፊነቱ ተሰጥቶት እዛ ነገር ላይ መስራት አለብን። ያ የኢትዮጵያ ቡና ቡድን በዛ ወቅት በጣም ጥሩ አጫዋት ይዞ ነው የሚገባው። በጣም ደጋፊዎቹን ያስደስታል። ሊኳስ ክህሎታቸው በጣም ጥሩ የሆኑ ልጆችን ነው የምንመለከተው። በጣም ጥሩ ነው። ግን በውጤት ደረጃ ሲመዘን ለምሳሌ በፕሪሚየር ሊግ ወይም በሀገሪቱ የሊግ ውድድር ላይ ሻምፒዮን መሆን አልቻለም።
ምንድን ነው ለምንድን ነው ይሄንን አብሮ ማስኬድ አልተቻለ? አዎ እንግዲህ አንዳንዴ የተሻለ ቡድን ብቻ ሳለፈራ የተሻለ ነገር ታመጣለ ማለት አይደለም እኮ። ያው ምን ያው ዓለም ላይ የምታያቸው ቡድኖች አሉ። እና ፈረንሳይ እዚህ ደርሰው በፖርቹጋል ሶስተኛ በወጣው በእድል በመጣው ቡድን ሉዝ አርጋው ወጣው። ጥሩ ነገር ባለ ቁጥር ጥሩ ነገር ታስመዘግባለ ማለት አይደለም። ጥሩ ነገር ግን ባለ ቁጥር ግን ጥሩ ነገር ለሰው ማሳየት የምትችልበት ነገር መፍጠር ያለብን። ኦኬ። ምክንያቱም ዋንጫ የምትቀበለው በየጨዋታው አይደለም። አመቱ መጨረሻ ላይ ነው። 30 እና ወይ 25 26 ጌሞችን አርገ ነው ዋንጫ የምትቀበሉ። ስለዚህ 20 እና 25ቱን ጌሞች ላይ የተሻለ ነገር ለህዝብ ታሳየው። ያን ነገር ነው መፍጠር ያለው። እኮ ያ ነገር ለምን ውጤቱን ይዞት መምጣት አልቻለ? ያው በቃ እንግዲህ አንዳንዴ ደግሞ የሚፈጠር ካንተ የተሻሉ ሰዎች ወዛ በመከላከሉና አግብቶ ውጤት አስጠብቆ በመውጣቱ የተሻለ እነዛ ጥሩ ሊሆኑ ይችላሉ። ገብቷል? ስለዚህ ያን ነገር ለማምጣት ቢያንስ ህዝቡ የሚያየው ነገር ጥሩ ነገር መሆን አለበት። ውጤቱ እኮ ይመጣል። የዛ ኢንፍሉዌንስ እኮ ነው አሁን ላይ ሻምፒዮን የሆኑት። የፊዙ ከሌለ የለም ያለው የሚባል ነገር እኮ አለ። ቡና ገበያውን ከሶስት ዓመት በፊት ሻምፒዮን ሲሆን እኮ የዛም ኢንፍሉዌንስ እዚህ ላይ አለው። ግን ጋፑ በጣም ሰፊ መስሎ ይታያል። በጣም ሰፊ ነው። እና አብሶ አሁን ለምሳሌ እኛ ምን ጨዋታ ያ ቡድን ሻምፒዮን መሆን የሚገባው ቡድን ነው አይደል? ነበር። ግን አሁን ያኛው ቡድን ደግሞ ፕሪሚየር ሊግ መጀመሩ ነው። በየክልሉ ላይ ያሉት ሜዳዎች፣ በየአካባቢ ላይ ያሉት የመጫወቻ ቦታዎችና ያደጋገፍ ሲስተሙ ተለይቶ ለምሳሌ እኛ አሁን አዋሳ ላይ ስንጫወት እንዳሁን የተስተካከለ ሜዳ ላይ አይደለም እንጫወት የነበረ። ግን ይሄ እንደው በተወሰነ ደረጃ በተወሰነ ፐርሰንት እንትን ልትወስድለት ትችላለህ እንጂ መሰረታዊ ምክንያት ሊሆን አይችልም። መሰረታዊ ምክንያት ለምን እንደሚሆን ታውቃለህ? ክልል ላይ ሄደህ ካላሸነፍክ እንዴት ነው ታዲያ ውጤት ነጥብ ነው አይደል እንዴ? ነጥብ ሰብስበህ ሄደህ ነው አይደል ሻምፒዮን የምትሆነው? ክልል ላይ ሄደህ አታሸንፍም። አየሩም ሜዳው ቡኖች አይደሉም እንዴ? ያው በተመሳሳይ ሁኔታ ወጣው ተጫውተው በጊዜውና በታይሙ አዲስ አበባ ላይም ተጠንጥል ነበር። ግን በክልሎች ቡድኖች ብዙም አንጠልም ነበር። ለምሳሌ እርስ በርስ በመተገናኙ ልጥል ትችላለ የአዲስ አበባ ቡድኖች ማለት። በክልል ቡድን ግን ክልል ላይ ከጣልክ ክልል ላይ ያሸነፉ በአንተ በመከላከልም በማጥቃትም በጉልበትም የተሻለው ቡድን ውጤት ነጥብ ያዘው ቡድን አሁን ለምሳሌ አዋሳን ጊዮርጊስ ሄዶ ገጥሞ አሸንፎ ከመጣ እኛ ደግሞ ሄደን ጠለን ከመጣን ጊዮርጊስ ነው እኮ ያንን ነገር የሚያገኘው። እና ሰዓቱና ወቅቱም ለነገሩ ፕሪሚየር ሊግ ላይ እንደዚህ እንትን አልነበረ። ትኩረትም የተሰጠው ውድድር አልነበረ። በሜዳ በሴኩሪቲ እንደ እኛ ተደብድበን አይደል እንደ የመጣ ነው ከሐዋሳ አሰክተ ይሄ ተቀዶ ምናምን በሜዳ ላይ እና ብዙ እንትኖች ነበሩት። እነዛ ነው እንጂ ነጥብ ላይ ተጽዕኖ ይፈጥራል። ሁለተኛ ምናምን ብዙ ጊዜ የምንወጣበትም የነበረው ጊዜ ከዚያ ነው። ኤልፓ ነበር እንደውም ይጠቀም የነበረው ሁለት ዓመት ነው ሶስት ዓመት ተከታታይ ሻምፒዮን የነበረ ጊዜ ላይ እና ኦልሞስት ግን ብዙ ደጋፊዎችን አዝናንቷል ብዬ አስባለሁ። ቡዱ ነው እሱ ነው በዋንጫ የታጀበን ባይሆን ማለት ነው። ይሄ አንተ ብቻ ሳይሆን የኔም ቁጭት ነው። በሰዓቱ የነበርነው ተጫዋቾች አሁን ላይ ስንገናኝ በዛ ሰዓት ሻምፒዮን መሆን ያልቻልንበትን ነገር ስናስበው እኔም እነዛም ሰዎች አናውቀውም ያን ነገር። ግን የሚመስለኝ እኔ ያ ይመስለኛል። እና ይሄ ነው እንግዲህ። እስቲ ወደ ኢትዮጵያ እግር ኳስ እስቲ እንምጣ። የኢትዮጵያ እግር ኳስ የሀገሪቱ ክለቦች ድምር ውጤት ነው። የኢትዮጵያ እግር ኳስ በዛ ደረጃ በሚፈለገው መጠን ውጤታማ መሆን አልቻለም ወይም እድገት አላሳየም። ዛሬ ላይ የኢትዮጵያ ፕሪሚየር ሊግን በለው ሌሎችን በለው በአጠቃላይ የሀገሪቱ እግር ኳስ ውድድር ሲመዘን በአንተ እይታ ምንድን ነው ማለት የሚቻል? አይ ከባድ ነው። እኔ እንግዲህ የኢትዮጵያ ኳስ ዘርፈ ብዙ ችግሮች ያሉበት ነው ብዬ ነው የማስበው። በእኔ በሌሎች ሰዎች ደግሞ አላውቅም። ዘርፈ ብዙ ነገሮች ማለት ምንድን ነው? ከዘርፈ ብዙ ነገሮቹ መሰረት የሚባል ነገር የለውም። አሜሪካን እኮ እኔ እናንተ የምንኖርበት እኮ አሁን እዚህ መተን የመጣንበት እኮ መሰረት ያስቀመጡ ሰዎች አሉ እንጂ እኔ እናንተ ስለመጣል ለእናንተ እኮ ህጉና መሰረቱ እኮ አይቀየርም። ኳስም ላይ መሰረት ያስፈልገዋል። መሰረት የሌለው ኳስ ይኸው እንደምታየው ነው። ኃይለኛ ነፋስ የመጣ ቀን ይዞ ይሄዳል። ስለዚህ ምንድን ነው መሰረት ላይ በደንብ መሰራት አለበት። ምናልባት አንድ ሁለት ብለን የምንጠቅሰው ነገር ይኖ መሰረት ምል ምንድን ነው? አንድ ቡድን የተደራጀ ከስር ጀምሮ እያዘጋ አሁን ለምሳሌ ግብጽ ብሄድ ነበር። ከዛ ማሊክ ሆን ካላሊጋ ልንጫወት ስንሄድ ብራዚላዊ አሰልጣኝ ተቀጥሮላቸው በጣም በትንንሽ እድሜ ላይ ያሉት ህጻናቶች ይሰለጥኑ ነበረ። ዝም ብለህ በውጭ የተመለከትከው ነው? እዛ ግብጽ ላይ ሄደ። ምናልባት አንድ ሜዳ ላይ ስትሄድ በጣም ሰፊ በሆነ ሜዳ አራት አምስት የእግር ኳስ ሜዳዎች ተስተካክለው ተሰርተው እያንዳንዱ በየእድሜያቸው እየሰለጠኑ ያታራ መጋቢነት ወዴት ነው? ወደ ዋናው ቡድን ነው። ገብቷል? እንደዚህ አይነት መሰረታዊ የሆኑ ነገሮች እኛ ላይ የት ነው ያለው?
አሁን 17 አመት ውድድር ሊደረግ ታብሎ ከ80 ምናምን ተጫዋቾች አራት ሰው ነው አምስት ሰው ነው ያለፈው ምርመራውን አርኩ በድሜ ትክክል አፍቷል እንደዛ መሆን የለበትም ፍትታሰካከል ፍትሰራ መሰረታዊ የሆነ ነገሮች መኖር አለበት አንድ ፋሚሊ ውስጥ ደግሞ ቤተሰብ ወይ አባት ሀብታም ካልሆነ ከስር ያሉት ሰዎች እኮ ያን ነገር ይዘውት ላይ አርጉ ይችላል ወይንም አባት እየጠጣ ገብቶ ልጅን አጠጣ ብትለው እንዴት ነው የሚሰማ ስለዚህ ያ ነገር በዚህ የተባለ ነገር ወይንም መሰረት ያለው ነገር ከሌለው ኳሱ አሁንም ቢሆን ክለብም በዚህ የለው ናሽናል ቲምም በዚህ የለው ታዲያ እንዴት ነው የሚሆነው ክለቦች በየክልሉ ተቋቁመዋል ያው ግን አሁን ለምሳሌ ራሳቸው አደረጃጀት ተከትሏል የራሳቸው በጀት አላቸው የራሳቸው ነገር እየፈጠሩ ነው ስቴዲየሞች እየተስፋፉ ነው አገሪቱ ላይ ቢያንስ በዚህ ደረጃ አንዳንድ ለውጦች አሉ እግር ኳሱ ለምደው የማይለወጠው በዚህ ስንል አስተዳደራዊ ነው ምናልባት ወጣቶችን በማፍራት ረገድ ታዳጊዎችን በማፍራት ረገድ ምን ከተለው ስርዓት ነው ሰሮ መሰራቱ ምናምን አሪፍ ነገር ነው ደስ የሚል ነገር ነው አንተ አሪፍ ጫማ ሰራደረከኮ አከየለ ጥሩ ይሆናል ማለት አይደለም ገብቷል ሰሮም ስለተሰራ ኳሱ ለምን አያርግም ማለት አንችልም እሺ ገብቷል ሰሮም እንዳለ ሆኖ ጥሩ ነው ግን ፌዴሬሽኑ እንደበላይ የየክለቦች የበላይ አይደል ፌዴሬሽኑ አስገድዶ ሁሉም ቡድን መሰረታዊ ነገሮች በደንብ እንዲሰራበት እንደዚህ የድረስ ይድረስ አይነት ነገሮች ባይሆን ሞር የተሻለ ነገር ይመጣል ብዬ አስባለሁ ምክንያቱም ዋናው ቡድን ተጫዋች የሚገዛው ከሌላው ዋናው ቡድን ነው ተመልካቾቻችን ውይይታችን ይቀጥላል።